ላሎ ባያ ደሞ ላሎ ላማያ ወይ ደሞ የ ላሎ ላለየ ላሎ ደሞ የ እኔ ወልደ ስላሴ ወለደው ልጅ ነሽ ባኛ እንደ ስላስ ኦ አረመገኑ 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 አራጋሪ አንቋራቦ ያግድም ያግድም አንገዳው ኩኖ አረማመደ አቋራው ኩሌቲን እኔን አቋራ ይዘወነዴን እንግዲህ አይረንዴት አይራው እኔን አክፈነዙ ሰቤን ሰራሽል እንደ አርጭ ይግላጣ ዊንተ ጻብ ነቃነ ኩሌቲን ይና አስበዙ አሰኔላሽ ይና ጅቲክን ክንትረነት ከብርዝን ሳምንሽ ቲክን ክንጣን አቁነ ይዘ ሳብር ቆሽ እኔን ረቁ የነው ነገ ሊሊሰ ነው ቃሰ ሊሊሰ ነው ደትም ሰራጨ ሁን የነቴኛ ወዴት በወረ በወረዴታ ይነ ይና አከባቢዝ ባህልዳ ተባብርሽን አንጎሴም እንግዲህ ቢል ጻየው ዲን ቢል ከብሰው ቢል ጀው ዲን ቆሻ አይርን አቃንዳ አይርን ቢል ጻየው ፊረን ሊንስ አይርነኩን ሊንስ ቆሻ ይላው አንድነት ይዙ ይና ላዋቀ ነው ይዙ ፍቅር ዙዚ ይና ላዋቀና አይርነት ይናይታለ አይርን ይሳ ይናቅሊስ በርሞን ባህሊ
ማንዚን የና ጥቅም ደም ላጥ ተሰራሽና እንዴን ቆሽ ተቃዝ ነው ሰብዳ አዝመረን ጥክሻ የነዴ ነፍኝና ባህል ፍራረ ቢጥቅም ናቆድ በውዝ ቢንስ ተቅልሻ አይርሽ ተማጠን ላውድ ቢንስ ተቅልሻ አይርሽ እና ኃይድ በክና የኔ ነፍኝ ሊነትረቆሽ ወጋግጣና ወታራን ሰወዳ ወተረነዊ ሳምልጥና ሁሉ ቢንስ ተቅልሽን ያጠቅረን ያተል ሊነትረቆሽ ይና ፍቅርድ ላዋጠ ማጠት ከበኩ ይና ፍቅርድ ነተን ላወት ላወት ረድ ታዋቀነት ከበኩ አናስ ፍራረ ወይ መበረሽው ዲን እንግዲህ ያው ብቻ ፍቅር ሙይትረኩ ይነትረቆሽ ሰው ጣዛየና ትብብር ዝነሽር ላብጣ ሰራሽው ገበዴ በውዛ አረጥቅል ሲጣናልን ጻበኩ ሊነትረቆሽ ደካመጽ ቦዴ ተዝላቀው ግን አቅልዛት ላብ ተባበርሽን ጽብነት ጋ ይርም አይ ጽብነት ጋ አቅልዝ ጽብነት ፈሪ ጋ ቅጽብ አንድ ጋ ተደጋግብሽን ስወተረ ነው ይቦይል ጥቅልነው ናንተ ፈራረ ልብነም ወይንስ ጫውሽር ነኝ እንን እናያርድናው ትንሽ አለ እኔን ትብብሬን ልብነን ተባበርሽን ያው እንግዲህ ልግ ልብ እንደው ግን አግል ልብ እንደው ተከተከና አይርና ኩልና ይናቅልሽ መቅልዛት ላብ ተደግፍን አቅል ዱን ነሽ ሰራሽ ነው ስወተረን ጥቅልነው እንግዲህ ቃል ድር ነው ዲያው ክሪዮስ ክርም ነው ኩርኑ ነን ቃሸት ተረኩ እ አሜ ነው አማ ሻውፋ ሲልስላ አማም ፈርማ አማ እንታ ላ እንትኒ አቋዋል ጣናው ወይ ጥቅ ወረወረው እና ነን ያን ይናውድ በቃ ያን ነቀስ ሾር ይችላል ነቀስ ዋቀስኒ ጽቃቋ ለረን ጽቅለኛ አቋንጎም እጻማል ነው ኮራራጻ ሞድ እንደከን ይውርግን ጽቅና ቀዝ ያን ጽቅ ለዋኩረን ይጓ አንኩነ ችግን ነቀሳ ጽቅ ያን የሚጨወሙ ጠሄት ከደር ጨወሙ ይልም ነው ቅርጉን ጽቅልኛ ነው ጨውር አንድ ግን ዳቃው መጭጭ ዳቃዩ ዳቃዩ ያው ይና ቀለዝ ጽየጽ ፈራዋ አንሰ ያው ያንን ሲጠፉን ልና ጨው አንድ ናይም ተርና አንይ እንብያ ያቁም ሀገር ቶርምን አርባት ህዝብ ገንጽቦልና እኔን ክልብነድ የነን ክችንጣሽ ክን ከባበር ቀብረው ጸማኑን አያቋኳዋልጣ ወይ ዝግልኝ አንጸን ማናንዳ ናጊስ ጸ በጉል ችመቁ ሊነሻ ቆይሳ ናውዲን ገነ ቆጣ ያዋቃን እንደ ቀይር ነኩን እዲን ወረው ይልጭ ቀይር ሽንፊር ነኩ እንት ቀይር ስነኩ እንግዲህ እነቴን እንዙ ደጻችን ነኝ ቆጣ ያዋቃን እንት በርን ዲዚት ፊር ነኩ እነሽን አይርን ኩን ነኝ ናዝን ትውድነን አኩር ምን ማነስ ወርግን ግር ግሪን ኩን እነሽን አይርን በርና እኔን ሙዳ ብዝበር እንግዲህ ወይ ነኝ ፊሳውም ናቆያም ትብብር ባብ ይውል ፊስ ቀብራውም እንግላይ ረው ሲናውዲን ቦልት ቀን ቀብራውም ዝሚያው ግብርቅ ሸውጨበቅ እነሽን ተባብሽን ግሪ ነቃናንስ ላው ይዙድ ሊነ ይዙድ ሻቆ ይዙድ ሰራሽን ግሪ ነው ግሪም ጽይናቂ ስለዚህ ቀብራው ተቆን ይዛት ሲመቅልዛት አሳው ሽርኔ ነረጋሽም ተቆን ይዛት ሽላዱ ተነገር ባብነ ኩልነ ሽላዱ መሰረት ይዝግን ተባብርሽን አይርነኩ ስወጣ ዝንቃ ይልደን ላይረውልን ያው ተጣይምሽን አቃየ ፍቅር ተፈቃቅርሽን ችት ሰራሽ ነው ግን ስወተሪን ቀጥግለ ነው ገባቃንስ ፍቅር ይናቅልዛት ተቆን ይዛት ለፈቃይ ነው ታን ግሪን ይናግስ ሃሊ ነው ሃሊ ሃሊ ተናማት ያጥቅልን ግን ታውዲቲ እናይረነው ነው ናይ ተረነ ተርመው ሊዲሰነ ተቀበል ተርመው ታቅሙ ይሰራሽ ሞኳ ግን ያው ናው ይልቆሽ ይነ ናይ አቅም ጀቁም ይነ ዳቃ አይነቅም አክብሽን ፊርም ወራንጻውን ታውድም አይረን ይሁን ነው አረበጋን አጃሎ ገብስ መዳኒቱ አረያተ አነን ፍራረ ዴት እናን ጣባ ያድርና ወንች ምንድና ላክሁ ወጥር ስንቴር ነው ፍራረ ዝማ ያድርና እነሽ ነኝ ያድርን ግትክም እነሽ ያው እንኳንን የንቀርቱ ዋርነ ማቀሽ አኮትል ሲዘት ያው እነሽ ተባብርሽ ነን ጥቅም ነው
እንግዲህ ነው ድምነ ተራን ቃልደር ነው እንድምነ መሰረት ዝንቅ ዋርነ ማልናን አቋቀንም ሲዛቀንም እንኳ በውስጥ ግን ሲውጡ ነቀናን ስቅ እንኳን አይረንድ ዋርነ ልብ ሲዛቀን ሻዋቀን ይሰራል ህብረት ይዘራ እና ሁራረ አይረን ጽበቁ ድቅን ስቅማ ባባ ሁራረ ዛብዛኝ በንዘቁ ነይላ ሁራረ በንዘቁ እንደ አርመም ሁራረ ዛርነቱ ግብርም ሁራረ ሰብሰብ ይናውድ ያው ላጣ አበረት ሰራሽ ነው ቀነቀ ይና ሰበድ አበረት ሰራሽ ነው ቀሰ ና ጠቅም የሚነቅስ አንድ ይና ሰበድ ቦስ ከጉን ሸው ሊነት ረቆሽ ይናቂስ ፍቅር የን በቃ ክለ ግሬ ነው ስላጣ ግሬ ላ ፍቅር ረቆት ራም ዘና ሽራም ክሽላ ዝራም ግሬ በቃ ምንሽ እኔ ማጾር ጨርስ ጭንቅ ያንደ ጻጻብ ነኩ ማጾር ጨርስ ጭንቅ ይብድም ነተራ አንደ ተጻጻብ ነኩ አለዚያ ቃውሶ ቃውሶ ቤት ሰራሽ ነው እንትር ነው ብላ ዘዝና ቃል ምን ግን ማጦድን ጥንቅል ከተባቀ እንደ አሳጻምላ ንጻይ ዝመር ገንጻም ያን ይሰብድ በርግጥ አይረቁዛት አስተባብር ዘኩ አይረቁዛት ክትከፊ ክሳሲ ገጫሽ ነው ቁት ማክሊ አስተባብር ዘኩ ያን ምታት ያ ይናውድ ያው ነታ አይረንዴት ከፊ ዝቂ ይኖር ያው ኩላየር ጠነማጥ ሳትቁዛት ሲግነፊስ ነኩን አይረንዴት ላው እንት ሊንቱ ጭክ ተፊራይ ነቀ አወር ገሲ ሳሲና ሙላ ግዳይር ስነኩን ወዛ ጫቆኩን ጫቆኩያ ጫቆዴት አሳብርድ ነኩ ከደይ ነፍላ ነፍ ፈዛዛ ግርግረዳ ቆ ምናም ያው ጋጥሞ ቸለቁዲያን ቸለቅም ምዝለግን ወረኛ ይኛንትና ጭቃም ሐልሻየን ሶቆ ንቅማር ቀደማባ አ እንቅ ጅግኛ ጭቃይርና አንድ ጉለሽናያ ግን ላውኩ ፈዛዛ ላውኩ ፈዛዛ አከለም የቀራ የኩጭ ምር ችብርድ ችብሮ አይር ሶተር አይንድ ያን ማጥታ ያግስ ማጥታ የኛ አይርንኩ አይንድ አስተካክልስ ያን ያመጨውቁና ከትኸይረረና ዝቆር አይርሽ በቃ እዚህ ጉምት ስተከት ነው አይርሽ ያን ያመጨውቁ ያን ጨወርድ ተርን ስኩን ከጣበድን ኮረጥሪን ጣቢታንስ እንደዚህ ያብን ይችላል በቃ ያን ያመ ይሸው ዝብ ወይ አቅመ ደካም ተቆጽ በሽም ወይ ይሸው ቤት ሰርጽ በሽ ነፈን በቃ ጥግሊኛሽ ዳውን በርሰጋ እ ለነን ግሪስቶ ያኮን ግሪ ቆስቲርፎ አቆስቶሻ በውዛብ ዝመዝጋ ግዜ ዝላው ልብ ወኩ ጽቆራ አይርስ ኮንሶራ ማጻዝ የነት ማትሸርኒ ኩማሽ በርሳ ያር ዘሮ ዘሮ ጽግሊ ያ ግድቃይ አልሰኩና ያነ ከሌት ጨውሽኩና ቃሸር ተጠኩን ቃሸር ተጠወድ ያን እገሌት ጨውሽ ተባንሰካ ቃሸር ተጠርሚ ዱማው ተርሞት ይንቆሽ ላንጠሳይል ዋልጠሳይል አስተርምሻ ዝሩ ዝሩ አይረንድ በጣም አይረቋማስክ ይና ኪምንድሮ ደን እዳቃዩ እንድሮ ቅሬ ተፋጥራውም ለዘች ዝምሊ ንቃሽ ተሮ ዝምሊ ለኔ እንግዲህ ንታውች ዝምሊ እኔ እንዳውች ዝኔ ሊንገትረች ዝምላ ዘልኩ ቃሽን ተረጉ ድጎ ቃሸጉ ዝምሊ ቃሸጉ ነኝ ላዚ ቃሽን ይና ሰዓት ሊንገሳዝ ወሻቁ ሰዓት ነው ቅድኩ ንሰዓት እቅድ ቤት ግን እለች ዝምሊ ቃሽን ግን እቺ ዝምሊ ተጨርስ ነኝ ተሮ ግን ቃሽን ላዚ ሰዓት ቃዝም ተረነ ታዩ ያው ይነ ወርወር ዝነ ዳይረተ ዲንቴ እኔ ዋይረተጀውም ወይም እንግዲህ እንጣበድ የንት ቢስቶ ቢቁን ዘውጀር የንት ወረኛ ይነኩን አዱኛ በንኑ ያገራ ሳዳሪ ተክለለጅ ተጠምቆ ማዳበሪያ ዘርጅ ነው ጣቅምና መጋጥምና ወሰራሽ ነው ክችመርድ ወረኛ ነን ምጭ ነን ከአቱ አይረኖማ ወይንስ ወረኛ ሰራሽ ነው ያን አይረቀራ ሰቆራ ናችብጥ የነፈን ሽላልሰነው ስለ ጉድልሽ መስጠን የኩን እንደ አይርን አንድ ቆጭ አንድ ቆሽ ግልባን ዝማጥን ዝክ ሽርና ለጠን የኩን ቃልደርና ነን ቆሽ ችብረቁ ሽማቅሽ ማቅልደኩም አስተባብር ዝጠን የኩን ምርና ወጨቃይና እና ይችናል ድን ንዝ ቆጠይ አቋረ ጅና እንድ ምናምን ተው አሪኩ አቋረ ጅና ያሪኩ ያው ወረና ዝምር ጥቅል ድሮ ድፍሲር ሳር ለምን ይኸው እንደገና ቆሽ ካፍሽን ቆሽ አይርን ቆሽ ካፍሽን አርቅን የነፈ ካፍሽን አይርን ወይ በጥድቅ ላብጠ ቦዝ ነው አርቅን ፊጉረነት አቋራ ታርጠማባ ንት ነው ያን ቦዝ ረረረ በጥኑ አይር ጨቅጨቅ ተርና ችላደኩ በቃ ነሰኩን የሩየኩን ይሁነን ይዋሙ ያነፈ ቸላው ደትስ ምን ሰነፍ ካልራንድ ትስትራክ መልጥቆፍ ካርብ ጎጣ ጋርም በቁድሩዋ በቁድሩፋ ታላይረ በቁዛይ ነው ቃል በቁድሩክ መይር ወይ ቀይር ይኮን ከአምቢሽኮሽ ወይ ሊዲሽ ክትየኮ ሊዲሽ ጠቀር ሊዲሽ ይኮን ንጉ ሳይዮም ይበ ዳይቆሽ ኡኩን ጽማቁ እንዳይ አኺያኺያ ዳይቆሽ ጅኑዋን ቃልም እታ አሁን ቆጣ ህዝብ ድጋ እንቅቅ ጅግነኛ ግን ላዋ ሀበረኩ በቁዘዋ ሀበረ ጨቀውኩዋ ይኩ ሱጉር ዝቆ
አይንድ አው ማጦ ያን ማጣ ይግስ ማጣ ይግስ ማጣ ይኛው ሲቅሽን አስተካክል ዝናይር ነው አው አረነን ይንኒና ይሳምጥነን አይር ነው አይር ስንፋም ይሳምጥዳ ዩነስ አምጥቆሽ አቋራደን አስር ነው በቃ ወነ ልቻቅ ነው ዘባለ እግረው ሲፈርነ ከተንም ፈርንላ ብለሽ ፋሳስ ነርተነው አልድር ነው የነተን በቃ ሰራሽ ነው ቆንጥቆሽ ተቀለሽ ጊዘድ ቦምሉ ይረተ እና ለምን አመ ግሬክ ስማ ፈራረ ግሬክ ይዛይ ግን እንቅም ፈራረሽ ነው እኮ ወይስ አመ ዋልጠ ሳይላሽ አኮ ሳይላሽ ነው አመ እሽት ይምን አማመ ምሽንሽራ ነው የተን ፈራረን እንደገና ሰው ሳይን ተርማ ለዋልጠ ሳይን ተርማ ያው ንቅመት ሲክሽ ይወገድ ኩንስ ኩኑ ቃሳን ተርማ ብሩዱር ላጥፋ ይና ባህል ንል ጓሸ ወበረ የኖዳ እንግዲህ ዋልጠ ሳይላሽ ቃመ የነውኩ አመል ጋሽና ዋልጣሳ ዝለይና ኩነ ነቆሻ ጥግልኛ ሳሰራሽ ነቃናንስካ ወበረድ ቆዋልጣሳ ዝለ ወፊር ነኩና ባህልዴ ነው ነና ንታ ለምንቁ ጻያቁን ሞይን ታ አመል ጋሽን ነነ ወበረ ተርሞ አመድ ያው ጋሽን የፊረነ ደሁራ ማቀሽ ያው ቆርስ ዝመሽ ላዚ ወበረ ግሪን በውጋ የናኩኝና ድግስና ድረኛ ሆነ ድግስ ኩቻቃ እቻቀኝ አረ ጻማቅ ነው ዙነቅም ይን ባይ ዙነቅም ነ የና ሀገር ባህሊ ዘነት ወበረ የነዳ ይናድረ ሆነ ቃናንስክ ባህል ቺተኩ ነነ ላውሻን ፊሩ ዚብኒ ዝንገድ ነን በውገ ተርናጭኒዝ ገንድ በርሃይል ተቁዝንጭናዊኑን እንል ያው ደቆጨኳን አምር ተርን እንለ ዚኖድ እግረ ህልዋል ኮንፊርን የሆኖድ ነና ቃንድ ቆሻ ዚብንድ ቅይርሹ ቃለ በውግድ ጀሪከን የነዊ ጆዊኑ ጭንዜን ጣቅም ሲናዊነት ነና ቃንድ ልትደቁዝና ልትቋን ፀይን ተርን እልት የሚነስነድ ባህል ችታን ፊሩ እንደገነ በውግ ቆሸ ሀፍታ ምድም ግኒብረመ በውል ጠቅለሆነ ደሃሌላ ጨውቆሽ ኒብረመ ፊራ አይነቁም ዩ ንጅ ትጅር ዳቃን ንግሳልጥ ነው አቃንስቃ ልጃገረት ተክረይ ወይ ሆለ ንጆሽ ሚር ተኳ ቃንዳ ሞዴት እስከ ሌላ ጉዴ ቆሽ ድስንፊርነ አየርነ ይንቆሻ ያው ማሐርሽ ነው ግን እግሬ አሮዚያ ድስተኝነት ዝምን ፊርነ አየርን ፊርነ ምሩዴቴነት ባህል እንግዲህ በጉዝ መነንተኝ ዝንት ዝነተ ይናቀል ድባርሞ ባህል ተሻራርሽ የኦኩ ዳህነ እኮ ንዝለጽ ቆይ ውይይትል ላብጠም ኒለ አይረው ጽቦዝ ገነተ ወይ ኒላ አርሞ ጽቦዝ ጋ ን ፍቅር ጆም ጊዜ ጀት አትስማማየው ምንሽት እንደገና ወሽ ዛይሽው ክትወር ተከተካረ ጅርጅክ ላብጠ ሰራ ሻይር ነቅለምን እና ወበረ ወይም ፍራራይ ለምን ላብጠ ሰራ ሻይር ምንሽታ ዛይሽው ዝላ አጅር ዛፈጣቃ ወሽ እንደገና ወሽ ይለ ኮሬጅ ላሃይኖስ ላብጠ ለምን ይው እንቅቅ ሰራ ሸኩና ፍራራይ ልጦ ማነው ለምን ይልጦው ዲ እና ባህልዱ ዲብረን ቆቦት ቆሽሽቶ ኮይነተ ቀንሰል እሺ ነው ያን ዘንዘ ካኸነ እና ካብስ ዳዜ ሲናው ዳኸነ ያው ቦግም ይናቅልስ በጣም እኔ ብጫ ስበልቅ ያው ተባብርሽ ነው ታዝንጂ ሰራሽ ነው ቀነቀማ ምንም ብጫ ምድቅ ይይና ወዴ እንት እንት ቆበቅ በጣም ያ ንጫ ስንድ ከቆረ ችንግረ ታቃንስ ወክሰነድ በቃ ችንግረ ታቃንስ ቦዝቅ እንዘ ወዴ ያዝነ ዳቆጠም ጆ ኩላው ላው ዲግ ዲግ ግን አሁን ተናስን አዘነዳው ምላሰንዲ ያው ዲና እድሜጆ ዲንቅ ሸነ ገባሽ ነው ስክሷቁን መሉ ሲንቀው ስንን አስን ዘላቀናው ጾይ ማለት ምን ግን ያው ችንግረታ ቃንስም ገባሽ ነው ለአምሮክስ ወዲያው ጤንዘን ወይ በጃቀም ጆ እጅርም ከነስተው አጥሩ አቋረድ ሸገን አቋረድ በርግጥ ዲናቂስም ድሽር ሆማን ዚጋን ሰራሽና እንዴ እና አስን እንት ነው ኩነንጎክ ተር በቃ ትሽፈን ብረ ነን ግን ይናሲና ተባብርሽን ሰራሽ ነው ግን በቃ ሸግ ሰዓት ዛይርማ ነን እንቸት ጨርሰን ፈጥን ያን አይም ቸት ዝምር ላይ ላይ ነቅጥን ምን ይሁን ነው እኔ እንት ዝልቁ ነው ቆይት ፍልጹ ማንድ ቸት ጨርሰን አልቆ ይሁን ነው እና ነው ኮኑ ድግስኩ ድግስኩ ተፈተኩ በርግት ሆኖ ግሪ ያቃል ዝሆኖ ቆይ ነቀን ነው ሽክ ሲዝ ዘጻቁ ዘረዛቀ ባዛቀ አያሽ ቆይነን ከካዝረላ ሐዘ ጻብን ንሽውነት ሐዘ ጻብንላ ደም ብስፋሽ አሁን ደሸኝ
ክንክንድርና ሙችም ሽኖር እንግዲህ ወበረዙ አጣባይር እንዴ እኔን ጣባይር እንግዲህ ንቅሰቁ ሰወርግን አርባ ቅንል ወበሬል ሲትፍሽንኩም የነቴ እንል ሲትፍሻ ጊዜ እንግዲህ ችተችተቁ ቀብራን ይዛ የነቴ ልብነዝ አይርንኩ የነቴ ላውድ ቦልች ወዴት አይረዴት አይርንኩ እግረቆች ላዊዝ ወዴት ተጻወን ኪስመ ምንዝ ግን አይርን ወዴን እንዝ ማክልል እንግዲህ አቅምዙ እጅን ውስጥ አያኩሽ መቅል ይዛ ይቆሽ ሊሊሰ ነው ግን ሲትፍሽን ወዴ የነቴ እንን አቋር አልትኩ ንንት ሳትስ ቃልድና ንት ገዴቴን ን አይርን ቦጋ መታፎነ ጊዜስ ሽላዊንም ቆሽ አልተው ሚዴቴን አሩሽ ማምችን ሽሞል የኔቴን እኔ እንትን አይርን ሀትመትለ ጻጭሳት ማነጽቀሳት አይርን ዴት ሀትመን ምታን ፍራቆም ጽጭልኝ ሳት ይላሽ አይርን ወዙ ምታ ግድን ጻያቆ የኔቴን እኔን ኩራረዙ ወለዴን ንቅመነቱ አረዴት ትጫርሰትለ ግዜ ላይ ጣበጽ ቦዘ ቆሽ ግግል ፊስ አይር ሰክነቴን እኔን ኩራረዙ አይርን ደን እንግዲህ እኔንት ተከውንቴን እንን ንሽቱ ይናጽበሬት እንላስነኩን ቲክንክንድራስ ሚዘንዝነኩን ዲቀጥ Come on.